በደንብ ትረጃለሽ በዚህ በደንብ ሳይሆን በቃ ደስ ይለኛል ዜማው ራሱ ደስ ይለኛል ከታሜ ውጪ ቅድም እንዳልኩሽ ቲክቶክ ቼክ ሳረግ አንቺን ላወራሽ እንደሆነ ሳስብ የሆነ ነገሮች ቼክ አድርጌ ነበርና ብዙ ሚዲያዎች ላይ ቬሮኒካንም ታያለሽ አይደል በጣም ነው የምትወጃት በጣም የሷ ይለያል እውነት በጣም ነው የምወዳት በጣም ነው የምትወጃት ተገናኝታችሁ አታውቁም የትም ማግኘት አልፈለግሽም ነበር ማለት ነው በስልክ አግኝቻታለሁ አንድ ቀን አገናኛቸዋለሁ ወይኔ ጌታዬ በኢየሱስ ወይኔ ለባህል ነው እግዚአብሔር ደስ አለቂስ ነኝ አይዞሽ ትንግጥ በጣም ነው የምወድሽ እኔ ደግሞ በጣም ነው የምወድሽ ብታውቂ ወተም የሆነብኝ በጣም ምን ማኪ ሃይ ኢንተርቪውን አየሁት ማለት ነውና ሁሌ ነው ቬሮኒካ ትላለች እና አየዋለሁ ቆይ መቼ ነው ማገኛት ሰርፕራይዝ አረጋታለሁ እያልኩ ነበር እና በጣም ነው የምወድሽ ጊዜ ደግሞ ልደቷ ነበረ ይሄን ነግረውሻል ሄኖክ አብሯቸው የሚሰራው አርቲስቱ ማለት ነው ሄኖክ ድንቁ እሱ ደወለልኝ እና ልደቷን ሰርፕራይዝ እናድርጋት በጣም ነው የምትወድሽ ምናምን ብሎኝ በቃ ላደርግሽ ቀን ተቀጣጥረን የልደትሽ ቀን ከዛ አንድ ለቅሶ አጋጠመኝና በዛ ምክንያት የቀሩት እንጂ ይሄ ሰርፕራይዝ ሙሉ በሙሉ ሀሳቡ የቪ ነው የኔ ነው እኔ ነኝ ሀሳቡን ያመጣሁት እና በጣም እኔ ደግሞ በጣም ነው ማደንቅሽ ደግሞ አደግሽ አብረን እንሰራም ፊልም ሰራንሽ በዛንቺ በጣም ያወራሽ ነበር የኔ ፍቅር በጣም ነው የምወድሽ ምን ተሰማሽ ደስ አለሽ ስልክሽን ወስዳለሁ እንገናኛለን እሷን ሰርፕራይዝ ለማድረግ ተሳክቷል ከስክሪን ጀርባ በጣም የምትወድሽ ልጅ አለች እና ፌንት ያደረገች ነው አለችና ማንን ላድርግ ብላስገባ እሷን በጀርባ ሰላም እላታለሁ እስቲ ምን እንደተሰማሽ አንዴ በዚህኛው ካሜራ ለቪም ያለሽን መልዕክት ንገሪልንና ቬሮኒካን በጣም ነው የምወዳት ህልም ነው የኔ ወርቅ እኔ በጣም ነው የምወድሽ ማኩ በእግዚአብሔር ወይ እኔ እኮ በጣም ነው የምወድሽ ብታውቂ ማርያምን ፊልሞችሽን ሁሉንም ነው የማያቸው ቲክቶክ ላይ ደግሞ ዘፈኔን ዘፍነዋለች አመሰግናለሁ ያወራሽ ማኩ የኔ እኔ እንዴት እንደምወዳት ማርያምን በጣም ነው የምወድሽ ማርያምን በጣም ወይ በቃ ደስ እንዲልሽ እኮ ነው የኔ ፍቅር ደስ አለሽ አይደል ደግሞ አደገች ስለሱ እያወራን ነበር ስንት ዓመት ሆነሽ አሁን 13 በቃ እኮ አደገች ማትሪክ አለ አሁን ሚኒስቴር አለ ተዘጋጀሽ በርገር በጣም ነው የምትወደው እና ሌላ ፕሮሚስ እኔ እና ቪ አንድ ቀን በርገር አይደለ ተረጋጋሽ በጣም ነው የምንወድሽ ሚጡ አንቺንም እናመሰግናለን ስላገናኘሽ እኔም በጣም አመሰግናለሁ ተሳክቷል ብዬ አስባለሁ እኔ ደግሞ አንቺ ማኩዬ እንዴት ነሽ ምን ተሰማሽ በጣም ነው ደስ እንግዲህ ቪ በቃ መጥቼ ቀረጻ ቦታዋ ላይ ላገኛት ፈልጋለሁ በጣም ደግሞ ወዳት ብላ እዚህ ድረስ መጣ አግኝታሻለች ማኩ የኔ ፍቅር ማኩ
የደስታ ነው አይደል? ሌላ ቀንም እንገናኛለን። ማኩ ጠብቀሽ ነበር? በጣም ደነገጥሽ? በቃ ሌላ ቀን ደግሞ በርገር እንበላለን አይደል? ነው ጥሬ ስጋ ይሻላል። ሻም በቃ ፍቅርሽን ንገሪያት፣ ለተመልካቾቻችን ንገሪያቸው። እንግዳይ ስለሆንሽ እኔም በጣም ነው የማመሰግነው። እደጊልን። በጣም ብዙ ፊልም ነው የሰራሽው። የእውነት እኛ እንኳን ትልቅ ሆነን ይከብደናል አንድ ፊልም ሰርቶ መጨረስ እና በጣም ብዙ ነገር ነው የሰራሽው። በጣም ነው የምንወድሽ። የመጨረሻ መልእክት አስተላልፊና ከዛ በኋላ ነው ይዘጋዋል። በጣም ነው ደስ ያለኝ። ቬሮኒካን በጣም ነው የምወዳት። ተረብሽኩ ነው። ተመልካቾቻችን፣ ወዳጆቻችን፣ የባዩሽ ከበደ ዩቲዩብ ቻናል ተከታታዮች ከባዩሽ ከበደ ጋር ዛሬ እንግዲህ ከህፃን ማክቤል ጋር በጣም ደስ የሚል ጊዜ አሳልፈናል። እንደምትወዱት ተስፋ አደርጋለሁ።